ይህ የኢቤስ ቴሌቪዥን ነው የቤተሰብ ጨዋታ ነው በኢቤስ ቴሌቪዥን ብቻ እኔ ነጻነት ወርቅ ነኝ የፈልጋችሁበት ሜርት ይችላልላችሁ በተከታታይ 7 ጊዜ አሸንፈ ቤተሰብ ምክንያቱ ሽልማቱ መኪና ነው ኒሳን ሚክራ 00 የትም ያልተነዳ መኪና 25000 ብር በየዙሩ ሁላችሁም ትመጣላችሁ የፈልጋችሁበት ሜርት ይችላልላችሁ ሀብታም ዝነኛ ተዋቂ ትሆናላችሁ እስቲ እነማን ናቸው አስተዋውቂኝ እስቲ እሺ እህቶቼን እህቴ ናት ወንድሞቼ ናቸው እነሱ እኮ ስማቸው እኮ አለ ሳዲያ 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 ሁሴን ሙባሪክ ሁሴን እና አሊ ሙሴን አሊ ሞ ሁሴን እሺ ስንት ያክፍል ነው የምታስተምሩት ክፍል አለው እንዴ ይሄ ነገር መልክ አለው ክፍል አለው ያው ከመጀመሪያ ጀምሮ ከአንድ ያክፍል ጀምሮ አንደኛ እና ሁለተኛ ክፍል መታቂው ሶስተኛ ክፍል መታቂው ይለያያል እስከ ስንት ያክፍል ታስተምራለሽ ማለት ነው እስከ አራት ያክፍል ነው በጣም ደስ የሚል ነገር ነው እንተ እሱ አሁን ከሌሎችንም ሰዎች ጋር መግባባት ይችላልሽ ሌሎች አሁን ለምሳሌ አማርኛ የማይናገሩ ወይም ደግሞ ውጭ ሀገር የሚኖሩ ሰው ሌላ አዎ ምልክት ቋንቋ አንድ ስለሆነ አብዛኛው በቃ አንድ ነው አዎ የትም ቢከድ ይግባባሉ ስለዚህ የምልክት ቋንቋ ነው እንጂ ባለው እንግሊዘኛ ወይም አማርኛ አይባል አዎ ቋንቋ ነው በቃ ራሱን የቻለ ቋንቋ ነው ለምሳሌ አሁን ሰላም ማለት እንዴ ነው በሁሉም ቋንቋ ይተላለፋል ሰላም ለሁላችሁም እስቲ ሰላም ለሁላችሁም ሲባል ሰላም ለሁላችሁም አሁን ቀስቲ ሰላም ለሁላችሁም ኦኬ ጋር በጣም ደስ ብሎኛል እሺ አላገባሽም አዎ ጣፋ በመልከት ማነው እሺ 20 ሰከንድ ነው የሚኖርሽ 20 25 30 35 ሰከንድ ነው የሚኖራችሁ አራት ተመሳሳይ ጥያቄ እንደምጠይቃችሁ 16 መልስ አለው እና ዋናው 10 8 6 4 ያለ ነው መልሱ ማለት ነው የመጀመሪያው 10 ነጥብ ነው የሚያስገኘው እነዚህ የባለፈው አሸናፊዎች ናቸው ከፍተኛ ጥንቃቄ አድርጉ መቋጠርና መጸለይ እየጀመሩአል ነው ማለት ነው ልምድ አላችሁ እናንተም እንደዛ ታረጋላችሁ እሺ ሷይ ተመለሰችሁ እናንተ ባትመለስ ለመመለስ አትሞክሩ ሌላ ነገር ማሰብ አለባችሁ ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው? የሙዚቃ ድምጽ? ጀማሪዎች ፌሮች ብዙ ጊዜ ሊረሱ የሚችሉት ነገር ንገሪኝ። የመንገር ምልክት? ጎረቤትን በአንድ ቃል ግለጽ። አንድ ሰው መሳም እየፈለግ እንዳትስም የሚያስገድድህን ነገር ጥቀስ። ብዙ ሰዎች ያሉበት ቦታ? ብዙ ሰዎች ያሉበት ቦታ። ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው? የሙዚቃ ድምጽ። ጀማሪሽ ይሄ ማለት ስህተት ማለት ነው ማለት ነው። ጀማሪሽ ፈሮሽ ብዙ ጊዜ ሊረሱ የሚችሉት ነገር ጥቀስ። የምልክት 50 ሰዎች ናቸው የሚናገሩት ብያቸዋለሁ አቅድ። ለዛ 50 ሰዎች ተራፍ ምልክት ነገር ላይ አግችላ። ጎረቤትን በአንድ ቃል ግለጽ ይባል ዝም ምን ያልሽ? ምን አይነት ጎረቤት እንደለሽ? ምን አይነት ጎረቤት እንደለሽ? አንድ ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ጥቀስ። ብዙ ሰዎች መኖራቸው ይሄን ነገር እንዳትለምዱት እሺ ሚለው እሺ ምንም አይደለም በእስቲ በመልክት እሺ አንዳንዴ ሁኔታዎች ያስገድዳሉ ሁኔታዎቹ ናቸው ማለት ምን ፈጥረው ምልክት አለ አንዳንዴ ራሳችን ዝም ብለን ምን ፈጥረው ፊደል አለው ምልክት ሃ አለው ሃ እንዴት ነው ሃ እንዴት ነው ሃ ለባማርኛ ማለት ነው በእንግሊዝኛ ከሆነ ደግሞ ኤ ቢ ኤ ሲ ዲ እያለ ይቀጥላል ኪው እንዴት ነች እሺ ሳዲያ ወይዘሮ ወይዘሪት ወይዘሮ ስንት ልጆች አሉሽ የሉኝም ልጆች የሉሽም እሺ ባልጋንሽ አዎ አዎ እህትሽ ነች አዎ አንዳንድ ቋንቋ ትግባባላችሁ በመልከት አይ አላቅም አታቂ ፍንጭት ከቤተሰብ ነው ማሰሪ እሺ 25 ሰከንድ አለሽ ምን ልምሰሪ ግን ሳዲያ ታጥራ ነው ምንም አልሰራ ማለት እሺ ለሊት ተኝተሽ መስማት የማትፈልጊው ምን አይነት ድምጽ ነው ያውሬ ድምጽ ያውሬ ድምጽ ጀማሪሽ ፈሮሽ ብዙ ጊዜ ሊረስ የሚችልት ነገር ነው የሚችልት ነገር ቀበቶ ማሰር ጎረቤትን በአንድ ቃል ግለጪ ማህበራዊ ኑሮ የሚያቁ አንድን ሰው መሳም እየፈለክ እንዳትስም የሚያስገድድሽ ነገር ምንድን ነው? ሃይማኖት ሃይማኖት ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው? የአውሬ ድምጽ ያ የጅብ ድምጽ ጀማሪ ሰዎች ብዙ ጊዜ ሊረሱ የሚችሉትን ነገር ጥቀስ ቀበቶ ማሰር ዎ አንደኛው መልስ ነው ጎረቤትን በአንድ ቃል ግለጽ ማህበራዊ ኑሮ የሚያቁ
አንድ ይሄ አንድ ድምጽ አንድ ቃል አይደለም አንድን ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ምንድነው የሃይማኖት ይረሰ ወጪ ሳሳማሉ ልጅ ዘንብሎ ማለት ነው እሺ ሙባረክ እንዴት ነው አላ ሰላም ነው ሰላም አላ አዎ እየተንከባለለ ወደ እናንተ መጣ እንግዲህ አዎ ምን ነው የምትሰራው ሙባረክ ሹፌር ሹፌር የከባድ ይቀላል የከባድ ሁሉም መኪና አሁን ቀል ከባድ ሆኗል ኢትዮጵያ ውስጥ አዎ መኪናም እንደት በጣም ከባድ ነው አዎ ከባድ ቀላል የሚባለው ነገር እንግዲህ ምን ይሆን ነው በጣም ከባድ በጣም ቀላል ይሆን ይሆን አለበት የማለት አይ ያው ስራይ ተብሎ እስከ ተያዘረሰማ ሁሉ ነገር ቀላል ነው ቀላል ነው አዎ ተው እንጂ አዎ ያው ምን ከባድ መኪናም ነው አንተ አዎ የትት ወደ ክፍለ ሀገር ብዙ ቦታ አይደል አይ ወደዚህ ክፍለ ሀገር ውስጥ ነው ሀገር ውስጥ ነው አዎ ምን እንዳት ተወዳለ መኪና ሰው ወደላል ነው ሰው አይ እንደ ስራ ስራ ካየው ቀላል ነው ስላልክ ነው ምን ያህል ጊዜ በሹፍርና ቆየ በሹፍርና አንድ 4 አመት 4 አመት ስንት ጊዜ ትራፊክ ቲኬት አግኝታል አቦ አንድ 6 ወይ 5 እንጀራ ተቃላ አንተ ጋር ነው ተቃላ አንተ ጋር ነው ታዲያ እሺ ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው ከጎን ያለ ሰው የሚያንኮራፋ ድምጽ ነው ጀማርሽ ፍሬሽ ብዙ ጊዜ ይረስሽ የሚችልት ነገር ነገር ነው ቀበቶ ማሰር ጎረቤትን ባንድ ቃል ግለጽ ጥሩ ጥሩ አንድን ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ተቀስ ያፍጠረን ካለው ያፍጠረን ካለው ደግሞ ከይተ መስማት የማትፈልገው ምን አይነት ድምጽ ነው የሚያንኮራፋ ማንኮራፋ ጀማሪ ፈረስ ብዙ ጊዜ ለበስ የሚችልት ነገር ተቀስ ቀበቶ ማሰር ድጋሚ ነው ይሄ ነገር ነው ማለት ማዳት ፈልግም ጎረቤትን ባንድ ቃል ግለጽ ጥሩ አንድ ሰው መሳም የፈለክ እንዳትስም የሚያስገድድ ነገር ተቀስ ያፍጠረ ወ አንደኛው መልስ ነው የተመለሰው አሊሞ እንዴት ነው ሰላም ነው አሊሞ ምን ማለት ነው አሊሞ አሊሞ ማለት ያው ባይ ሙስሊም እምነት ተከታይ ማለት እንትን የእምነቶች እንትን መሪ ማለት ነው ደግሞ የእምነቶች መሪ ማለት ነው እንደዛ ነው አንተ አዋል ሆነ የሞከርከው ነው ምን ነው ሰራው ገይቴ ተማሪ ነኝ ተማሪ የት ሪፍት ቫሊ ተማሪ ነኝ ሪፍት ቫሊ ዩኒቨርሲቲ ኮሌጅ የትኛው ካምፓስ አዳማ አዳማ የአዳማ ሰው ነው ማለት ነው አዎ አዳማ ባሆንም አዳማ ይቀርበኛል ይቀርባል ኦ ዛሬ ነው ስለ ምትኖረው ለሰላም ለምንም አዎ ኦኬ ምንድነው የምታጠናው አካውንቲንግ አካውንቲንግ 35 ሰከንድ አለ አስበ መናገር ትችላለህ እሺ እነሱ የተናገሩትን ድጋሚ መናገር የለብን ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው የቆርቆሮ ማንኳኳት ጀማሪዎች ፍሬሽ ብዙ ጊዜ ሊረሱ የሚችሉት ነገር ነገር ነው ታውቂያም መጣው መስመድ መንጃፍካ ጎረቤትን ባንድ ቃል ግለጽ ታማኝ ታማኝ አንድን ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ተቀስ ቤተሰብ ፍለፊት ወይ ቤተሰብ ፍለፊት አዎ ብራቮ አልሞ ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው የቆርቆሮ መንኳኳት ጀማሪሽ ፈረሽ ብዙ ጊዜ ሊረሱ የሚችሉት ነገር ተቀስ መንጃ ፍቃድ መንጃ ፍቃድ ጎረቤትን ባንድ ቃል ግለጽ ታማኝ ጎረቤት ሊላችሁ ሰዎች ነው የተጠየቁት ማለት ነው አንድን ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ተቀስ ፍለፊት ቤተሰብ ሲኖር እናት ወይም አባት እኔ ጀምሬያለሁ መቼም እሺ እንግዲህ ተመለስና አለን ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው አንደኛው አልተመለሰም ጫጫታ ሶስተኛው ለሊት ተኝተ መስማት የማትፈልገው ምን አይነት ድምጽ ነው ሶስተኛ መብረቅ ጀማሪሽ ፈረሽ ብዙ ጊዜ ሊረሱ የሚችሉት ነገር ጥቀስ ቀበቶ አንደኛው ነው ሁለተኛው ፍሬቻ ሶስተኛው ፈረሽ የጅ ፍሬን እሺ ጎረቤትን ባንድ ቃል ግለጽ አንደኛው ምቀኛ ምቀኛ
አንደኛው ነው ያ 10 ነጥብ ነው የሚያስገኘው እንግዲህ ልብ አርጉ ሁለተኛው ጎረቤትን ባንድ ቃል ግለጽ ጎረቤት ጎረቤቴ ጎረቤትን ባንድ ቃል ግለጽ ይባል ጎረቤቴ ጎረቤትን ባንድ ቃል ግለጽ ሶስተኛው ጨዋታ ግብግብ አራንተኛ በባካችሁ እንዴስ ባባል የሚያድርሰው አለ ማለት ነው። አንድ ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ጥቀስ። የአፍጠረን አንደኛው ነው። ሁለተኛው ቁስል ምች እሺ። አንድ ሰው መሳም እየፈለክ ካውኔ ግን ቁስል እዚህ ጋር ብቻ አንገት ሊሳም ይችላል ስንት ነገር አለ ግንባር ይሳማ። አንድ ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ጥቀስ። ሶስተኛው ጉንፋን አንድ ሰው መሳም ጉንፋን ሊከለክል ጉንፋን አይከለክል መሳሳት አራይ ከለክልም ጉንፋን መሳሳት። አንድ ሰው መሳም እየፈለክ እንዳትስም የሚያስገድድ ነገር ምንድነው? አራተኛው ላ አጂ የኢቢኤስ ቴሌቪዥን ነው የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ። እኔ ነጻነት ወርቅነህ ነኝ። የፈለጋችሁበት መሄድ ትችላላችሁ። በተከታታይ 7 ጊዜ አሸንፈ ቤተሰብ ምክንያቱም ሽልማቱ መኪና ነው ኒሳን ሚክራ 00 የትም ያልተነዳ መኪና 25000 ብር በየዙሩ ሁላችሁም ትመጣላችሁ። የፈለጋችሁበት መሄድ ትችላላችሁ። ሀብታም ዝነኛ ተዋቂ ትሆናላችሁ። አሁን የወይዘሮ ወይዘሪት ሉባባ ቤተሰብ 40 ነጥብ አግኝቷል በመጀመሪያው ዙር 40 ነጥብ 40 ሰላም ለሁላችሁ አይደለ? ሰላም ለሁላችሁ ለግማሻችሁ ማለት እንደዚህ ብዬ ከዛ መከፈላ እሺ። አሁን ለነሱ ሌላ ጥያቄ ይዤ መምጣት አለብኝ። ቴሌቪዥን ነው እሺ። ለጣት ገረሙ እሺ። 25 ሰከንድ ነው የሚኖራችሁ። እሱ የመለሰውን ድጋሚ ባትመልሱ ጥሩ ነው። እና አራት ተመሳሳይ ጥያቄ እንጠይቃችሁ 16 መልሶች አሉ። ይሄ ከዚህ ቀደም ታውቁታላችሁ፣ እናንተም ታውቁታላችሁ። ግን ዛሬ ቴሌቪዥን የገዛ ሰው ሊኖር ይችላል። አይ ገዛል እሺ። አቶ ገረሙ ወጣት ገረሙ ምስተታቸው ደግሞ እንደደቡ የማይፈልጉት ነገር ምንድነው? ሌላ ሴት እንዳያዩ ተፈቀደ እንደ ይነገር ምስተታቸው ዘንድ ምን ታሳልፋለ? ሞባይል በመነካካት ይበዛው ምን ያጋጥመው ይችላል? ውሻ ይተላከሉ ይችላል። ሳይኮሎጂ ከምን አይደለም ማለት ነው። ምንም ከጥቁር አንበሳው ይሄ ግን 6 ኪሎ ይሰጣል ማለት ነው። ይገናኛል ከህክምናው ጋር
አሁን ያ ሳይኮሎጂ ፓርቲ ይገናኛል ጎበዝ ነኝ በቃ ምን አረና እስኪን ለታማት ደስሉ ያለው አባላ ይሄን ያጠነው ነው ወለ ባለው ብዙ ታሪክ ምስጢራቸው በደግሞ እንዲያደርጉ የሚያደርጉት ነገር ምንድነው ጭቅጭቅ አስተማሪ ሆኖ ሆስፒታል ስትሆን ምን ታይደን ታሳልፈል ጊዜ ነው መጻፍ ቆጣሪ ለስሮሩ ምን ያካትመው ይችላል ኤሌክትሪክ ለይ ያስቻለ ምን ሳይለኩ ገስቶ ምን ሊለብስ ይችላል ፓካውት ደጋግሞ እንዲያደርጉ የሚያደርጉት ነገር ምንድነው ጭቅጭቅ ስቱር ስታገል ጊዜ በምን ታሳልፋለ መጽሐፍ በማንበብ ምን ያጋጥመው ይችላል ኤሌክትሪክ ሊይዘው ይችላል ዮ ምን ሳይለኩ ገስቶ ምን ሊለብሱ ይችላል ፓካውት ስንት ነገር ይመለሽ ሰው ሻ ማለፋ አይተናል ከቅድሳ ከቅድስት ከጥሩ እሺ ሳውንት ነው አይደል ስራ ከጀመርሽ ምን ያህል ጊዜ ነሽ ወር ከምናምን እንዴ ደሞዝ በልተሽ ተይ እንጂ እንዴ ነው ደሞዝ አይደል ከዚህ ቀደም በልተሽ ተጋግደን ደሞዝ ስንት ነው ደሞዝ አይቴ ማን ነው ደሞዝ እስቴካው ደ ስንት ነው እሺ ኦኬ አይ ስራጥር ነው አሁን ብርዛ ተቆጥሮ አይሰጥም በባንካችሁ ነው የሚገባው በየአይነት ካንተውና እዛ ቆጥሮ ምናምን ነገር የለም እዳ መክፈል ምናምን የለም በዚህ ጋር ምስጢራቸው ደጋግሞ እንዲያደርጉ የማይፈልጉት ነገር ምንድነው ብራምጣ ስትማኑ ዝብት ስትሁን ስታቀም ምን ታደርግ ትችላለህ? በምን ታሰልፈር ጊዜ ይሄን ነው? ታማሚውን በመንከባከብ ቁጣን በሰው ምን ክልላት ይችላል? በር ሊቆላል። ምን በሰው ልኮ ጋስቶ ምን ልብስ ይችላል? ፋንት ብዙ ባለው ሰጫቸው ደግሞ እንደገቡ የማይፈልጉት ነገር ምንድነው? ብል ቱር ስታደርግ ጊዜ በምን ታሳልፋለህ? ህመምተኛውን በመንከባከብ ሊያጋጥመው ይችላል። ቤት ሊቆልፍ በር ሊቆልፍበት ይችላል። ምን ሊለብሱ ይችላሉ? ፓንት ትረኛ ነሽ ምን አብረሽ እስቲ እስቲ ለስተሽ ለታገል ማን ነው ለምን ነው ያለው ምን አታሳት ፈራቻው ለምን ትልቅ ሰው ነው ደሞ ዘመናት ጀምራለ ሳይሉ ታራራሶን ይችላል ታ ማን ነው እነሱ የጸለሽ ነው እንዴ ኦልሬዲ ኦልሞስት እኮ ተመልሷል እኮ ቃንቺ ልሽ እኮ ምጨርሽ እኮ እሺ ስትራጥሮ ነው እኩል ነው የተቀጠራችሁት አንድ ቦታ ደሞዝ በልተሻል አንቺ ምን አጭ በመጀመሪያ ደሞዝሽ ሞባይል ካርድ ሞላሽ እሺ ሊላ ሲንድሮም ሞላላ ድሮንት ሞላልሽ አንድ የሞተ ብር ካርድ ሞልተሽ ያልሞላ ደሞዝ ልጣብልሽ ምን አደረግሽ በመጀመሪያ ደሞዝሽ የመጀመሪያ ደሞዝ የበላሽ ቀን ምን አደረግሽ ብዙ አይደለም እንደሚከፍለው አይ ወይ ሚያል አላስተዋልኩት አታስተውዩ ኦኬ ምን አላስተካክለው ምን አንብቻለሁ ጓደኞች ና ቤተሰብ ነና ብዙ ባሎች ምስቶቻቸው ደጋግሞ እንዲያደርጉ የማይፈልጉት ነገር ምንድን ነው ብዙ ባሎች ምስቶቻቸው ደጋግሞ እንዲያደርጉ የማይፈልጉት ነገር ምንድን ነው ምስቶቻቸው ከቤት እንዳይወጡ አስተማሚ ሆነ ሆስፒታል ስትይም ስታድግ በምን ቢዚሽን በምን ታሳልፊያለሽ ባለመተኛት በመከታተል አንባቢ በስራ ውሎ ምን ክል ያጋጥም ይችላል የሰው አለመኖር ምን ብትሰልኩ ገስቶ ምን ልብስ ይችላል ከረባት ብዙ ባሎች ምስቶቻቸው ደጋግሞ እንዲያደርጉ የማይፈልጉት ነገር ምንድን ነው ከቤት አለመውጣት ስትቆርጥ ጊዜ በምን ታሳልፋለህ? ሳይተኙ በመጠበቅ
ቁጥሩን ብሎ በስራው ነው ምን ይችላልጋጥመው ይችላል ሰዎች የሰዎች አለ ምን ነው ወንደስ አይደኩ ደስቶ ምን ይለብሱ ይችላሉ ክራባት መጥፋ አይደለም እኮ እሺ መጥፋ አይደለም ይሁን ደግሞ ምን ታደርጉ የማትፈልጉት ነገር ምንድነው? አንደኛው ጭቅጭቅ ነው። አራተኛው ምንድነው? ሻሽ አስተምሩ ነው ስለታ ስትርስታር ጊዜን በምን ታሳልፋለ? አንደኛ በኢንተርኔት ነው። አራተኛው ምንድነው? ምን ጎድድ ነው? ቆጣላን ዳሪ በሰሎሞን ምን ሊያዳጥመው ይችላል? አንደኛ ውሻል። ሶስተኛው ምንድነው? ቆጣይ መቆለፍ ይሄ ዮሐኖ ማለት ነው። አንደኛው ፀሐይ ወይም ድካ ይሄ ሁሉም ሲያዳጥመዋል። ከዛ ደግሞ ባይሆን ቆጣይና ድካ ልዝር ይሄን እነዚህ 50 ሰዎች ብቻ ወንበር ሳይነኩ ደስተ ምን ሊለብሱ ይችላሉ? የውስጥ ሱሪ አንደኛው ነው። ፓንታሹ ማለት ነው። አራተኛው ምንድነው? ነው የቤት ሰርጣታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጣላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸነፈ። በቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ሊሳሚ ክራዶ የትም ያልተነዳ መኪና። በእንቀኔ የሉባባ ቤተሰብ አለ። በእናንተ ቀይ ደግሞ የገረመው ቤተሰብ አለ። አሁን የሉባባ ቤተሰብ በአንደኛው ዙር 40 ነጥብ አግኝተው ነበር። የገረመው ቤተሰብ ደግሞ በአሁኑ ዙር 90 ብሮ 90 ታሶ ደግሞ እና 40 መጣ ሰው 90 መጣ ይችላል ስለሆነ ወደሚቀጥለው ዙር ያልፋል። 40 ምጥ ደግሞ ወደ ቤታቸው ይሄዳሉ ማለት ነው። ይህ የኢቢኤስ ቴሌቪዥን ነው። በኢቢኤስ ቴሌቪዥን ብቻ የቤተሰብ ጨዋታ። እኔ ነፃነት ወርቅ ነኝ። ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናላችሁ። የፈለጋችሁበት መሄድ ትችላላችሁ። በተከታታይ 7 ጊዜ ካሸነፋችሁ ምክንያቱም ሽልማቱ መኪና ነው። ኒሳን ሚክራን 00 የፈለጋችሁትን ከለር አማርጣችሁ። የተዘጋጀው ግን ቀይ ነው። 25 ሺህ ብር በየዙሩ 25 ሺህ ብር። አሁን ነገሮችን በመልክት የመግለጽ ቋንቋ በመግለጽ 25 ሺህ ብር ለሚያስገኘው ላይ ነው የመጣነው። 25 ሺህ ብር 200 ነጥብ መምጣት አለበት። 25 ብር ለማግኘት አንደኛው 30 ሰከንድ ነው። አንደኛውን ለመመለስ ማለት ነው። አንዷን ጥያቄ ለመመለስ 30 ሰከንድ አለ። ድምጽ ማውጣት አትችልም። መጠቆምና መንካት አትችልም። ለምሳሌ ጥቁር ተብሎ ጥቁር ብታይ ዘጋ እኔን ማሳየት አትችልም። ጥቁሩን ለማሳየት መሞከር ማለት ነው። እሺ ጉዞ ቦርሳ ተሸካሚ ኩሊ ሻንጣ ፈታሽ ስንት ነው? እሺ ድግግ መከራከር ቻለን ቆንጆ ነው። መጥፎ አይደለም፣ መጥፎ አይደለም። መርካቱን መግለጽ ከባድ ነበር። እሺ ስቲኪን መፋቂያ መንቅያ ጥርስ መቦርበሪያ ወላቃ ቆሻሻ ባውጫ የጥርስ ጥርስ ደግሞ ሌላኛው መቁረጫ የጥርስ መፋቂያ መፋቂያ ቆንጆ መታሽ ነበር። ስንጥር ስቲኪኒ ማስቲኪኒ አይ ስንጥር ሊያያል እኮ። ስቲኪኒ ከፋብሪካ የሚወጣ ነገር ነው። ስቲኪኒ ከፋብሪካ የሚወጣ ነገር ነው። ስንጥር ደግሞ ሰበዝ ምንም ሊሆን ይችላል። ስንጥር ሊሰንስ ይችላል። 300 ነጥብ ግን አይደለም። ህዝብ ለሚታለ መጥፎ አይደለም እኮ ቴ አንተ ቁጥሩ ግን እንትን ብለን እሺ ከረባት ሱፍ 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 ወደ እኔ መጠቆም የለብም። እሺ
ነጥቡ ዋጋ ላይ ያጠጭላል ብዬ ነው እንዳዛ እንዳትፈሳሱ እሺ መንቀጥቀጥ ወባ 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 እሺ ተቀያይረ አሁን እንዳልኩ ነው ድምጽ ማውጣት አይቻልም መጠቆም አይቻልም እና 202 መምጣት አለበት 25 ሺህ ብር ለማግኘት ወደሚቀጥለው ዙር አልፋቸዋል ይሄ ደግሞ የኢቢኤስ ቴሌቪዥን ነው እሺ ቆሻሻ ሶፍት ቆንጆ እሺ ባባ አንድ መልሳ አይቷ ዲቪላደ እሺ ቀጥላለ እንኩልል ገበዝረ ውሊት ነው አለ እንዴ እሺ እናንተ ተንቀሳቀሱን ቸር 25 ሺህ ብር እኮ መልሰው ወዲ ሲ ደረጃ እናይ መግደል ታም መግደል ቆንጆ መጥፋለም አይ ሞክራል ትንሽ ብትመርገው ይሻል ነበር መሰለኝ አብክተ መርገ እሺ እንት ሎሽን ሎሽን ክሬም ታጥቦ መቀባት ክሬም እህ ሞክሩ ሞክሩ ፊትን መቀባት ክሬም የፊት ክሬም የፊት ቅባት ምን ሎሽን ሞክሩ ሎሽን ፊትን ማጽዳት ግሪሲን ቫዝሊን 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 ብለሽ ነበር ከቀደም የሆነ ይህ የኢቢኤስ ቴሌቪዥን ነው በኢቢኤስ ቴሌቪዥን ብቻ የቤተሰብ ጨዋታ እኔ ነፃነት ወርቅነህ ነኝ የ25 ሺህ ብር በየዙሩ እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው ኒሳን ሚክራ 00 የትም ያልተነዳ መኪና የአቶ የወጣት ገርመው ቤተሰብ 25 ሺህ ብር ለማግኘት በመልክት ነገሮችን የመግለጽ ደርሰው ነበር 150 ነጥብ ነው ያገኘው 150 ነጥብ 25 ሺህ ብር አያሰጥም 200 ነጥብ መሙላት አለበት ግን 150 በ10 ሲባዛ 1500 ብር አላቸው ማለት ነው ባለፈው ስንት ነበራችሁ 1200 ብር ነበርን ባለፈው አሁን 1500 ሲጨመር 2700 2700 ብር አላቸው ማለት ነው 2700 ብር እንደገና በሚቀጥለው አልፎዋል 3 ጊዜ አሸንፈዋል 4 ጊዜ በ7 ጊዜ በተከታታይ ካሸነፉ የፈለጉበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው ኒሳን ሚክራ ይህ የኢቢኤስ ቴሌቪዥን ነው የቤተሰብ ጨዋታ ነው እኔ ነፃነት ወርቅነህ ነበርኩ በሚቀጥለው ጊዜ እንገናኛለን ምንም እንዳትሉ ነው